የትግራይ መንግስት ወቅታዊ ያቋም መግለጫ በትግራይ ህዝብ ላይ እየደረሰ ያለው ሰቆቃ እንግልት እስርና ግድያ እንዲያበቃ ሁሉም የድርሻውን ሚና ሊወጣ ይገባል። በቅድሚያ የትግራይ ሰራዊት የእናቶች ዘመቻ በሚል በተሰየመው ኦፕሬሽን በደቡብ ትግራይ የሚኖሩ ህዝባችን ከወራሪ ተስፋፊ ኃይሎች ነጻ ለማውጣት በቅጥረኛ ታጣቂ የደመኛ ጠላቶቻችን ኃይሎች ላይ ከሐምሌ 5 2013 ዓ.ም ጀምሮ እየወሰደ ባለው ነጎድጓዳዊ ጥቃት እስካሁን ላስመዘገበው አንጸባራቂ ድል የትግራይ መንግሥት ለትግራይ ህዝብና ለወዳጆቻችን የእንኳን ደስ ያላችሁ ደስ ያለን መልእክት ሲያስተላልፍ ክብር ይሰማዋል። በሀገር ቤትና በተለያዩ የዓለም ሀገራት የሚኖረው የትግራይ ህዝብ አንድነቱን እንደ ብረት አጠንክሮ የትግራይ ሰራዊትና ህዝባችን ከመረጡት ህጋዊ የትግራይ መንግስት ጋር እጅ ለእጅ ተያይዞ ላለፉት 8 ወራቶች ወራሪዎችን ለመመከት ባደረገው ትንቅንቅ የማታ ማታ ደመኛ ጠላቶቻችን አይቀጤ ቅጣት ቀጥቶ አከርካሪያቸውን ሰብሮ አብዛኛው የትግራይ ህዝብ የሚኖርበትን አካባቢ በማረጋጋት ሰላሙን በትግሉ አረጋግጦ አንጻራዊ እፎይታ አግኝቶ ንጹህ አየር በመተንፈስ ላይ ይገኛል። ሆኖም አሁንም የሚበዛው የምዕራብ ዞንና አንዳንድ የደቡባዊ ትግራይ አካባቢዎች በደመኛ ጠላቶቻችን ቁጥጥር ውስጥ ስለሚገኙ በሁሉም ዞኖች የሚኖረው የትግራይ ህዝብ ታሪክ ይቅር የማይለው ዘግናኝ ግፎችና በደሎች እየደረሱበት ነው። በመሆኑም በመሬት ላይ ያለውን ተጨባጭ ሁኔታ የተረዱት ማለትም የትግራይ ህዝብና መንግስት ህልውናቸውንና ደህንነታቸውን በትግላቸው ለማረጋገጥ እያካሄዱት ያለውን ህጋዊ ፍትሃዊና ተቀባይነት ያለው ህዝባዊ ጦርነት መጋመሱን እንጂ አለመጠናቀቁን በውል በመገንዘብ በተለይም የደመኛ ጥላቶቻችን ትንኮሳ በመቆጣጠር በቀጣይ ግብአተ መሬታቸውን ለማፋጠን ሁለንተናዊ ዝግጅታቸውን አጠናክረው ትግላቸውን ቀጥለዋል። የፋሽስት አብይ አህመድ ቡድንና የጥፋት አጋሮቹ ነጻ ባልወጡት የትግራይ ቦታዎች የሚኖረውን ህዝባችን ጨምሮ በአጠቃላይ የትግራይ ህዝብ እንደ ህዝብ በጥይት በረሃብ በጾታዊ ጥቃትና ሀብትና ንብረቱን በማውደም ከምድረ ገጽ ለማጥፋት ቀርጸው ተግባራዊ ያደረጉትን እኩይ ፓኬጅ አሁንም አጠናክረው ቀጥለውበታል። ይህ ወራሪዎች የነደፉት የጥፋት ፓኬጅና ፕሮጀክት በተለያዩ የኢትዮጵያ አካባቢዎች በሚኖሩ የትግራይ ተወላጆች ላይ እያደረሱት ያለውን ስነልቦናዊና አካላዊ ባርባራዊ በደል ዘግናኝ በሆነ አኳኋን እየፈጸሙት ይገኛሉ። ተጋሩ ጥረው ግረው ያፈሩትን ሀብት በጠራራ ፀሐይ በመዘረፍ ላይ ናቸው። እነዚህ የትግራይ ህዝብ ደመኛ ጠላቶች ህዝባችን ከጀግናው የትግራይ ሰራዊትና መንግሥት ጎን ተሰልፎ ነፃ ባወጣቸው ከተሞችና ገጠሮች የሚኖረው ንጹሕ ወገናችንም በበሽታ በእርዛት በረሃብ እንዲያልቅና በየብስና በአውሮፕላን የእርዳታ እህል ወደ ትግራይ እንዳይገባ የህዝብ የትራንስፖርት መጓጓዣና አውሮፕላኖች ወደ ትግራይ እንዳይንቀሳቀሱ አግደዋል። የመብራት የስልክ የኢንተርኔት የባንክና ወዘተ አገልግሎቶችም እንዲቋረጡ አድርጓል። ይህ የወራሪዎቹና የትግራይ ህዝብ ደመኛ ጠላቶች እኩይ ሰይጣናዊ ተግባር ከዚህ በፊት በህዝባችን ላይ ሲያካሂዱት የነበረው ጀምላዊ የዘር ማጥፋት ወንጀል ቅጥያ መሆኑን የትግራይ ህዝብ ወዳጆች፣ ዓለም አቀፉ ማህበረሰብና ሁሉም ባለድርሻ አካላት በውል እንደሚገነዘቡት የትግራይ ህዝብና መንግስት ሙሉ እምነት አላቸው። የፋሽስት አብይ አህመድ ቡድን የመሰረተ ልማት አውታሮች ከመዝጋት እንዲሁም የአገልግሎት ሰጪ ተቋማትን ከማቋረጥ ባሻገር ነፃ ባልወጡት የትግራይ አካባቢዎች እንዲሁም አዲስ አበባን ጨምሮ በተለያዩ የኢትዮጵያ አካባቢዎች የሚኖሩ በመቶ ሺዎች የሚቆጠሩ የትግራይ ተወላጆች ከዚህ በፊት በአረመኔው ፋሽስት አብይ አህመድና አጋሮቹ በማንነታቸው ብቻ ሲደርስባቸው የነበረ ግፍ በከፋ መልኩ በማጠናከር ብዙ መከራ፣ ሰቆቃ፣ እንግልት፣ መፈናቀል፣ እስርና ሞት እያደረሰባቸው ይገኛል። ከዚህ በፊት
አገርና ህዝብን ያገለገሉ በአስር ሺዎች የሚቆጠሩ የትግራይ ተወላጅ የቀድሞ የኤፌድሪ መከላከያ ሰራዊት አባላት በተለያዩ ማጎሪያ ስፍራዎችን አስሮ ያስቀያያቸው ይገኛል። እንደ ትላንት ሁሉ በአሁን ወቅት በሺዎች የሚቆጠሩ ሲቪል የትግራይ ተወላጆች ማለትም ነጋዴዎች፣ ባለሀብቶች፣ ምሁራን፣ ተማሪዎች በመንግስትና በግል መስሪያ ቤቶች በአምራች ተቋማት የሚሰሩ ሰራተኞች፣ ላባደሮች እንዲሁም የተለያዩ የግል አነስተኛና ጥቃቅን ተቋማት ባለቤቶች ሆኑ ከዚህ በተጨማሪም ኢመደበኛ በሆኑ የሥራ መስኮች ተሰማርተው የዕለት ጉርሻ ለማግኘት ደፋ ቀና የሚሉት ንጹሃን የትግራይ ተወላጆች ያለምንም ጥፋት እስከ 47 ዲግሪ ሴንቲግሬድ የሚለካ ሙቀት ባላቸው እንደ ማንኛውም ጉዝ ዕቃ በኮንቴነር ታሽገው በመሰቃየት ላይ ናቸው። ግማሾቹ ደብዛቸው ጠፍቶ የገቡበት አይታወቅም። ከእስርና እንግልቱ በተጨማሪ የትግራይ ተወላጆች ላባቸውን አንጠፍጥፈው ያገኙትን ሀብትና ንብረት በመዘረፍ ላይ ናቸው። አነስተኛና ጥቃቅን ተቋማት ሳይቀሩ በፋሽስት አብይ አህመድና ቡድኑ ጀሌዎች ታሽገዋል። ይኸውም ቤተሰቦቻቸው ዘንድ የስነ ልቦና ቀውስን አስከትሏል። አንዳንዶቹም የሚበሉትና የሚጠጡትን አጥተዋል። ነገር ግን የጊዜ ጉዳይ ካልሆነ በስተቀር በአጠቃላይ የትግራይን ህዝብ ጉሮሮ ለመዝጋት የተሰማሩትን በተለይም በአሁኑ ወቅት ነፃ ባልወጡት የትግራይ ቦታዎች እንዲሁም አዲስ አበባን ጨምሮ በተለያዩ የኢትዮጵያ አካባቢዎች በሚኖር ህዝባችን ላይ ሰቆቃ፣ እንግልት፣ መፈናቀል፣ እስርና ግድያ እየፈጸሙ ያሉት የፋሽስት አብይ አህመድ ቡድን የአመራር አባላት፣ የአስፈጻሚና ፈጻሚ አካላት ከህግ ተጠያቂነት እንደማያመልጡና የእጃቸውን እንደሚያገኙ ወዳጅም ጠላትም ሊያውቀው ይገባል። ባጭሩ ፋሽስት አብይ አህመድና ሸሪኮቹ የትግራይን ህዝብ እንደ ህዝብ ከምድረ ገጽ ለማጥፋት ያልቧጠጡት አለት አልነበረም። በአሁኑ ወቅትም እነዚህ የጥፋት ኃይሎች የዘረጉት የጥፋት መረብና የከጀሉት የእልቂት ውድመት ለመተግበር በመሯሯጥ ላይ ናቸው። ስለዚህም ዓለም አቀፉ ማኅበረሰብ፣ የሰብአዊ መብት ተቋማትና የእርዳታ ሰጪ ድርጅቶች፣ በአጠቃላይ ባለድርሻ አካላት በትግራይ ህዝብ እየደረሰ ያለውን ጅምላዊ የዘር ማጥፋት ወንጀል ስፋቱና ጥልቀቱን በሚገባ እንደሚትረዱት ይታመናል። በመሆኑም በትግራይ ህዝብ ላይ እየደረሰ ያለውን መፈናቀል፣ ሰቆቃ፣ እንግልት፣ እስርና ግድያ እንዲያበቃ በተለይም የፋሽስት አብይ አህመድ ቡድን መሰረታዊ የልማት አውታሮችን ቆርጦ የትግራይን ህዝብ ጉሮሮ በመዝጋት እየፈጸመ ያለውን ግፍ በማውገዝ የወራሪ ኃይሎች አመራሮችና ጋሻ አሻጋሪዎቻቸውን በጦር ወንጀለኝነት ተከሰው ዓለም አቀፍ ፍርድ ቤት እንዲቀርቡ የማያዳግም ተገቢ የሚዳሰስና የሚጨበጥ እርምጃ እንዲወሰድ የበኩላችሁን ሚና በኃላፊነት መንፈስ እንድትወጡ የትግራይ መንግሥት ጥሪውን ያቀርባል። በመጨረሻም በአሁኑ ወቅት ለጊዜው በወራሪና ተስፋፊ ኃይሎች ስር ባሉት የትግራይ መሬቶች እንዲሁም አዲስ አበባን ጨምሮ በአራቱም የትግራይ አቅጣጫዎች የምትኖር የትግራይ ሕዝብ ትላንት አንድነትህን እንደ አለት አጠንክረ ወራሪዎችን እንደ መከትክ ሁሉ ዛሬም እየደረሰብህ ባለው ዘግናኝ ግፍና መከራ ሳትበገር ወራሪ ኃይሎችንና ሴራዎቻቸውን በትግልህ በመበጣጠስ እስከ መጨረሻዋ ደቂቃ ድረስ በጽናት ታግለህ እንደምታሸንፋቸው የትግራይ ሕዝብና መንግሥት ቅንጣት ታክል አይጠራጠሩም። ነፃ በወጡት የትግራይ አካባቢዎችና በውጭ ሀገራት ያለው ሕዝባችንም ከጠላት ጉያ ስር ሆኖ በመታገል ላይ ከሚገኘው ሕዝባችን ጋር የትግል ክንድህን አቀናጅተህ እንደ ትላንት ሁሉ ዛሬም ትግልህን እንደምታፋፍም የትግራይ መንግሥት ይተማመንብሃል። ህልውናችንና ደህንነታችን በፈረጠመው ክንዳችን። ትግራይ አሸንፋለች፣ ምንጊዜም ታሸንፋለች። የትግራይ መንግሥት ሐምሌ 7 ቀን 2013 ዓ.ም። ትግራይ
መቀለ።